በጋርዳ ማርታ ወረዳ ከ143700 በላይ ፍየሎች እንደሚገኙ ከወረዳው እንስሳትና አሳ ሀብት ልማት ዘርፍ ያገኘነው መረጃ ያመለክታል። በወረዳው የሚገኙ ከፊል አርሶና አርብቶ አደሮች የዘልማድ አረባብን በሚከተሉ ሰዓት ሸጠውም ሆነ በሌላ መልኩ ተጠቃሚ እንዳልነበሩ ይገለጻል። ከፊል አርሶና አርብቶ አደር ሱሳ ሹቾና ኢሞና ሱሳ በፊት ብዛት ላይ መሰረት በማድረግ ሲያረቡ እንደነበረ ተናግረው አሁን ላይ የባለሙያዎችን ምክር ተከትለው ከብዛት ይልቅ ጥራትን መሰረት ያደረገ አረባብ እንደሚከተሉና በዚህም የተሻለ ገቢ ማግኘት መቻላቸውን ገልጸዋል። ድሮ የምናረባው አንዱ በአይን ለማየት ሁለተኛው ስታለቡ ልጆችን ወተት ለማጠጣት በቃ ሌላ ነገር ተጠቅመን አናረባም። ለምን መሰለ? ስለመሸጥ አባቶቻችን አላስተማሩንም። ድንገት በሽታ ይመጣና ጥርግ ያደርግብናል። እንደገና እንደ አዲስ ማርባት እንጀምራለን። በቃ ይሄ ነው የድሮ አረባብ። ድሮ ላያቴ ብዙ ከብት ነበራቸው። ከ200 እስከ 300 የሚሆን ግን ደግሞ አሁን ተጠቃሚ ሆኛለሁ። ለምን ቢባል በእንክብካቤ ስለያዝኩ ጥሩ ጥቅም አግኝቻለሁ። ሕክምናቸውንም የሚበሉትንም የሚጠጡትንም ወቅቱን ጠብቄ እያከናወንኩ በመሆኔ ውጤታማ ሆኛለሁ። በወረዳው ግብርና ጽሕፈት ቤት የእንስሳት ባለሙያው አቶ ከፋኔ ከበደ ፍየሎችን በተለይ የቆዳ ላይ በሽታ እንደሚያስቸግር ገልጸው አርቢዎቹ አግባባዊ የሕክምና ክትትል እንዲያደርጉ የግንዛቤ ማስጨበጫ ትምህርት በመስጠት የመከላከሉ ሥራ እየተሰራ ነው ብለዋል። እዚህ ፍየል ላይ አሁን የምናየው የፍየሎች ቆዳ በሽታ ነውና ይሄ በሽታ ደግሞ በሱ ብቻ የሚያበቃ አይደለም። ወደ ሌላውም በቆዳ ንክኪ ሊተላለፍ ስለሚችል ወደ ሌላው በሚተላለፍበት ሰዓት ሌላ መንጋውንም ይዞ ሊሄድ ስለሚችል ዲያዝኖሉን ቀብተን ተላጊ ክትባቶችን ካላንደርን መሰረት አድርገን የምንሰጥበት ሁኔታዎች ይኖራሉ ማለት ነው። በወረዳው ግብርና ልማት ጽሕፈት ቤት የእንስሳትና አሳ ሀብት ዘርፍ ኃላፊ አቶ ሞላልኝ ታንጋ በበኩላቸው የአርቢዎችን ተጠቃሚነት ለማሳደግ ዝርያቸው የተሻሻሉ በገበያም ተወዳዳሪ የሆኑ እንስሳትን እንዲያረቡና ተጠቃሚ እንዲሆኑ እየተሰራ መሆኑን ገልጸዋል። ፒኖታይፊካሌ በጣም የተሻሉ ፍየሎች አሉ። ለምሳሌ እንደነዚህ አይነት ፍየሎች ገበያው ላይ ካሉ ከሌላ ምርጥ ዘር ከሚያቀርቡ አካላት ጋር ካሉ ከምርምር ማዕከል ካሉ ፍየሎች የተሻሉ ናቸው። እዚህ አካባቢ ላይ ያለውን ሀብት እንዲያውቅ ያደረግን ያስተዋውቅን ያለንበት ሁኔታ ነው። የአርቢዎችንም ሆነ የሀገራችንን ኢኮኖሚ ለማሳደግ በዘርፉ ጥናትና ምርምር በማድረግ ዝርያውን ማሻሻል ፋይዳው ከፍተኛ ነውና በመስኩ የተሰማሩ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሳተፉ ጥሪ አቅርበዋል።